ወደ ፕራይም ኢትዮጵያ እንኳን በደህና መጣችሁ አዲስ የሆናችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ ዛሬ የምናየው በሞባይል የተቀረጹ ፉቴጆችን ኦር ስክሪን ሪከርዶችን በላንድስኬፕም ይሁን በፖርትሬት የተቀረጹትን እንዴት Adobe Premiere Pro ላይ አስገብተን ኤዲት ማድረግ እንደምንችል ነው ያው እንደሚታወቀው በላንድስኬፕ ስንቀርጻቸው ሚኖራቸው ከጎን ሚኖራቸው ብላክ ስፔስ ኤምፕቲ ስፔስ አለ ፖርትሬት ደግሞ ሲሆን ሾጣጣ የሆነ እይታ ይኖራቸዋል ኤዲት ስናረጋቸው ማለት ነው ከጎኑ ምንም አይነት ትርፍ ቦታ ኦር ደግሞ ምንም አይነት ፍሬም አይኖረውም ማለት ነው ልክ እዚህ ጋር እንደምታዩት ለምሳሌ እቺኛው ኖርማል ባስገባት ታይምላይን ላይ ድራግ አድርጌ ባስገባው ይሄ እዚህ ጋር ባስገባው እንደዚህ አይነት እይታ ነው የሚኖረው ፕሪሚየም ላይ ሲወጣም ኤዲት ተደርጎ በዚህ እይታ ነው የሚወጣው ማለት ነው ላንድስኬፕ ደግሞ የሆነው እዚህ ጋር ከላይ የምታዩት እዚህ ላይ ከጎንና ከጎን ኤምፕቲ ስፔስ ይኖረዋል ማለት ነው እና እሱን ማኔጅ አድርገን እንዴት አሪፍ የሆነ እይታ ያለው ኤዲቲንግ በስልክ የተቀረጹ ቪዲዮዎችን መስራት እንችላለን የሚለውና አብረን እናያለን ማለት ነው ሲኩዌንስ በሶስት መንገድ እንደምናስገባ አይተን ነበረ ከዚህ ውስጥ አንዱን እንጠቀማለን አሁን ግን ለጊዜው ድራግ አድርገን ያስገባነውን እናጠፋዋለን ይሄው እዚህ ጋር አዲስ ሲኩዌንስ አለች ድራግ አድርጌ ስላስገባዋት እሷም አጠፋታለሁ እዚህ ጋር ከዛ ሲኩዌንስ አዲስ ለመፍጠር ፋይል እንለዋለሁ ኒው ለዋለሁ ሲኩዌንስ ከዛ ከሚዘረዘሩት ኤችዲቪ ውስጥ ይሄንን ለምሳሌ በመርጥለት ልክ እንደዚህ እናንተም የምትፈልጉትን ኤዲት ተደርጎ ሲወጣ እንዲኖረው የምትፈልጉትን የስክሪን መጠን እሱን ከነዚህ ውስጥ ትመርጡለታላችሁ እዚህ ጋር ኢንፎርሜሽኖችን ይሰጣችኋል ኦኬ ለዋለሁ ከዚህ ጋር ያው በዚህ ሳይዝ ነው አሁን መጨረሻ ኤዲት ተደርጎ የሚወጣው ማለት ነው ስለዚህ ልክ አሁን ቅድም ሳስገባው አይታችሁታል ብቻውን ነበር ኖርማሊ ባክግራውንድ የለውም ፍሬም የለውም ነበር አሁን ግን ይሄንን ድራግ አድርጌ ሳስገባው መሃል ላይ ይገባልኛል ማለት ነው እዚህ ጋር መሃል ላይ ይገባል ማለት ነው ልክ እዚህ ጋር እንደምናየው መሃል ላይ ይሆናል ማለት ነው እና አሁን ይሄንን መሃል ላይ ሲሆን ዳርና ዳር ያሉትን ብላክ ኤምፕቲ ስፔሶች እንዴት ነው አሪፍ አድርገን ከኤዲቲንጉ ጋር እንዳያስጠላ አድርገን ምን ሞላቸው ኖርማል ቴክስቶችን ልጽፉባቸው ትችላላችሁ ግን እንደዛው ላይ ማርኩ ይችላሉና ባክግራውንድ አስገብተን እነሱን ብራይትነስ ቀንሰን ብለር አድርገናቸው እንዴት እንደምናስተካክል አብረን ይሆናል ማለት ነው ስለዚህ ይሄኛው ሶርሱ ነው ኦሬዲ እዚህ ጋር ይሄ የሶርስ ቪዲዮ ነው ሲገባ እዚህ ጋር ሶርስ ላይ ምናየው ምን ጊዜም ኦሪጂናሉ ሲገባ ያለውን እይታ ነው ብለናል ስለዚህ እቺ ነች ማለት ነው እቺን ምን እናረጋታለን እንደግማታለን ይሄው እዚህ ጋር ቪዲዮን ብቻ ስለሆነ የምፈልገው ከላይ አምጥቼ እደግመዋለሁ ራሱ ማለት ነው ከዛን እዚህ ጋር ፕሮግራም ሞኒተር ላይ ገባለሁ አሁን ፕሌይ ብለው ከላይ ያለው ነው የሚታየው ማለት ነው ከታች ያለውን አያሳየኝም እዚህ ላይ ማለት ነው ስለዚህ ምን አረጋለሁ ኮንትሮል ውስጥ ኢፌክት ኮንትሮል ውስጥ ሄዳለሁ ኢፌክት ኮንትሮል ይሆንና እዚህ ላይ እነዚህ ፉቴጆች ላይ ተጠቀምናቸው የተለያዩ ነገሮች ካሉ እነሱን ያሳየናል ለምሳሌ ክሊክ ሳረጋው እዚህ ላይ ተጠቀምኩት ነገር ካለ እሱን ያሳየኛል ከላይ ያለውንም ክሊክ ባረጋው እንደዛው ማለት ነው ልክ ይሄንን ስኬሉን እናተልቀዋለን ያው ከጀርባ መታየት ሲወጣ መታየት ማለት ነው ይሄው እንደዚህ አተለኩት ትንሽ ብላክ ስፔስ አላት አተልቀዋለሁ ከጀርባው ገባ ማለት ነው አሁን ሶስቱም እይታ አንድ ነው የሚመስለው በዚህ በኩል የሚወጣው ይሄም መሃል ላይ ያለው ዋናው ደግሞ ሙሉ የሚታይበትም እኩል ነው የሚመስለው ኖርማል ምንም እይታ የለውም እነሱ ላይ ኢፌክት ላይ እንገባና ምን ጨምራላችኋለን የመጀመሪያው ካሜራ ብለር ነው ብለር ብላችሁ ጽፋችሁ ማግኘት ይችላል ካሜራ ብለር እንጨምርበታለን እዚህ ላይ ልክ እንደምታዩት ብለር ይሆናል ከዛ ደግሞ ሌላ ብራይትነስ ነው ብራይትነስ እና ኮንትራስት ማስተካከል አለብን ምክንያቱም መሃል ያለው ስለሆነ እንዲታይ የምንፈልገው እዚህ ላይ መሃል ያለችው ስለሆነች እንድታይ የምንፈልገው ብራይትነስ እና ኮንትራስቱን ማስተካከል አለብን እዚህ ጋር መጥቼ ብራይትነስ ላለው ያው ብራይትነስ ኤንድ ኮንትራስት ሚላለ እሱን ድራግ አድርጌ እጨምረዋለሁ እዚህ ላይ
ከዛን አሁን ኢፌክት ኮንትሮል ላይ እንገባና አሁን ኢፌክት ውስጥ ነው የጨመርነው ኢፌክት ኮንትሮል ላይ የተጠቀምናቸውን እዚህ ላይ ያንዳንዱ ፉቴጆች ላይ የተጠቀምናቸውን ነገር ያሳየናል ያው አሁን ያስገባነው ብራይትነስ አለ አሁን ያስገባነው ብለር አለ እዚህ ጋር መጠናቸውን እንወስናለን እንደምንፈልገው በጣም ብለር ማድረግ እንችላለን ከፈለግንም ግን እዚህ ላይ ቢሆን እስቲ እዚህ ላይ ኦልሞስት ኦር ደግሞ እንደዚህ አድርገን መጻፍ እንችላለን እንደዚህ ማድረግ መጻፍ እንችላለን 21 ብለው ይበቃዋል ብራይትነስ ላይም ገብተን እዚህ ጋር ለምን የማለኛው ሆኖ ስለሆነ ደምቆ እንዲታይ የምፈልገው በጣም ባይሆን እዚህ አካባቢ ቢሆን ይበቃዋል እንደዚህ አድርገን አሁን ፕሌይ ስለው ከጎን ያሉት ስፔሶችም አይደብሩም ከፈለግን ዩቲዩብ ምናን ቻናል ላይ የምንለቀው ከሆነ ሰብስክራይብ እንዲያደርጉ እዚህ ጋር ሊንኮችን ምናምን በቴክስት መጻፍ እንችላለን ቴክስት እና ታይትል እንዴት እንደሚገባ አሳይቻችኋለሁ ፕሪሚየም ፕሮ አራተኛው ክፍል ቱቶሪያል ላይ እንዴት ታይትል እና ግራፊክስ ማስገባት እንደምንችል አሳይቻችኋለሁ እሱን ተጠቅማችሁ እዚህ ከጎን ያሉት ቦታዎች ላይ ሰብስክራይብ እንዲያደርጉ ኦር ሊንኮች ምናምን ማስቀመጥም ትችላላችሁ ኦር ደግሞ ዝም ብላችሁም ብታዩት እና ፕሌይ ቢሆን አይደብርም ማለት ነው ልክ እንደምታዩት እዚህ ጋር አሁን ይሄ ብለር ነው ኦልሞስት እዚህ ጋር ያለውን በብለር ከጀርባ ማለ ግን ይሄው እንደዚህ አድርገን መጠቀም እንችላለን ማለት ነው ሌላው ምንድነው እዚህ ላይ እንዳለ ቢም ቪዲዮዎች ውስጥ እንግባና ላንድስኬፕ የተቀረጹት ግን እንደዚህ መስራት አንችልም ይሄ ኦሬዲ ፖርትሬት ስለተቀረጸ ነው ላንድስኬፕ ሲቀረጹ ግን ከጎናቸው ትርፍ የሆነ ኢምፒቲ ስፔስ ስለሚኖራቸው ልክ እንዳሆኑ ላናየው እንችላለን ማለት ነው ለምሳሌ አስገብተን አንዱን እንሞክረዋለን ይሄን አስገባውት አሁን እዚህ ጋር አመጣለሁ ይሄንን ደብል ክሊክ አድርገው ሶርስ ላይ ያመጣልኛል ኦሪጂናል ቪዲዮ ምን እንደሚመስል ይሄው እንደምታዩት ነው ሶርስ ላይ ኦሪጂናል ቪዲዮ መሃል ላይ መንፈልገው ፓርት አለች ከጎን ትርፍ አለው ማለት ነው ስለዚህ ይሄን ራሱን ደግመዋለሁ እዚህ ላይ ልክ ቅድም እንዳደረግነው ማለት ነው ግን አሁን እቺኛውን ፓርት ከኋላ ያለችውን ፓርት ልናያት አንችልም ምክንያቱም ይሄን ራሱ ሙሉን ብንነካው እዚህ ጋር ፕሮግራም ላይ ኒድ ይሄን ራሱ ሙሉን ብንነካው እንደምታዩት መጀመሪያ ያስገባነው ባክግራውንድ አለ ከዛ እቺ ደግሞ የላንድስኬፕ ቀረጻዋ ነች አሁን ይሄንን በባክግራውንዱን ፊት ያደርግ ብዬ እንደዚህ ዙም ባደርገው ይሞላል ከዛ ከጀርባ ያለውን አያሳየኝም ማለት ነው ስለዚህ ምን ማድረግ እንችላለን ስንል ኢፌክት ውስጥ እንገባለን እዚህ ጋር ክሮፕ ብለን እንጽፋለን ቪዲዮዋችንን ክሮፕ ማድረግ እንችላለን ማለት ነው እዚህ ጋር ክሮፕ ለዋለው ይሄው መታያትን ኢፌክት አምጥቼ የትኛው ላይ ነው የሚታየው ከላይ ያለው ስለሆነ ከላይ ያለው ላይ የክሮፕ ኢፌክት አረግበታለሁ ምክንያቱም ከላይ ያለውን ክሮፕ ሳደርገው የታችኛው እንዲታይልኝ ማለት ነው እዚህ ጋር መጣለው ከዛ ኢፌክት ኮንትሮል ላይ እቺን ነክቻት ይሄው ክሮፕ ኢፌክቱ መጥቷል እንደምታዩት ይሄው ክሮፕ ይላል እዚህ ጋር ከሌፍት ነው ክሮፕ የምታረገው ቶፕ ነው ኦር ራይት ቦተም ከዛ ደግሞ አጠቃላይ እቺ ፉቴጇን ዙም ማድረግ ትችላላችሁ በዚች እንደገና ከቆረጣችሁ በኋላ ደግሞ የሚኖራቸውን ሃርድ የሆነ ከት ኤጃቸው ላይ የሚኖረውን ሃርድ የሆነ ከት እዚህ ጋር ፊዘር ማድረግ ትችላላችሁ ማለት ነው ስለዚህ እስቲ ለምሳሌ ከሌፍት እንቁረጠውኛ የተወሰነ ለጋው እዚህ ጋር እዚህ ድረስ ይሁን ኦር ደግሞ በቁጥር እንደዚህ ማስገባት እንችላለን ለምሳሌ በዚህ ስክሪን ሳይዝ የሚሆነው 39.2 ነው ከዛ ከራይት በኩልም ሌፍት እና ራይቱን ነው የምንቆርጠው ምክንያቱም ላንድስኬፕ ስለሆነ ያለው እንትን ከሌፍት እና ራይት በኩል ስለሆነ ማለት ነው 39.2 እዚህ ላይ ማረኩት አሁን ኦሬዲ ቆርጫለሁ ቀጥሎስ ምንድነው ማረገው የሚለው እዚህ ላይ ገባለሁ እዚህ ላይ ደግሞ ስኬሏን እጨምረዋለሁ የባክግራውንዷን ማለት ነው
አሁን መታየት ይጀምራል ለምን የከላይ ያለውን ክሮፕ ስላደረኩት ማለት ነው ይሄው እንደምታዩት ይታያል አሁን በደንብ እዚህ ላይ ገብተን ከፈለግን ደብል ክሊክ ስናደርገው ሳይዙን እንደዚህ ማስተካከል እንችላለን እንደምንፈልገው አሁን ቀጥሎ ቀደም ያረግናትን ድጋሚ ማድረግ ነው ኢፌክት ላይ እንገባለን እንፈልገው ብለር እንዲሆን ነው የባክግራውንዱ ማለት ነው እዚህ ጋር ካሜራ ብለር የምትለውን መርጣትና ብለር የምትሆኗ ከጀርባ ያለችው ስለሆነች ሁለተኛዋ ላይ እናረጋታለን ይሄው እንደምናየው ከዛ ደግሞ ብራይትነስ ነው ለምን ከላይ ያለው ደምቆ እንዲታይ አቴንሽናችን ፎከሳችን ወደሱ እንዲሆን ስለምንፈልግ ብራይትነሱ የጀርባው ማነስ ስላለበት ብራይትነሱን እናስተካክላለን ያው ብራይትነስ ኤንድ ኮንትራስት የሚለው አለ እሱንም ድራግ አድርጌ አምጥቼ እዚህ ላይ እከታለሁ ከዛን ኢፌክት ኮንትሮል ውስጥ ገባና አሁን ያስገባናቸውን ካሜራ ብለር የሚለውን ይሄንን አብዛኛው ጊዜ 20 እንዳርጋችሁ ብትጠቀሙ ኦር ደግሞ እናንተ እንደምትፈልጉት የቀየራችሁ የምትፈልጉትን ያህል መጠቀም ትችላላችሁ ከዛ ብራይትነሱን ይሄው ትንሽ እንደዚህ ባረጋው ከዛ ፕሌስ ያደርግ ይሄን ይመስላል ማለት ነው ስለዚህ ፖርትሬት የተቀረጸም ፉቴጅ እንደገና ላንድስኬፕ የተቀረጸውንም እንዴት እንደምናስተካክል የሞባይላችንን ፉቴጅ አይተናል ኤዲት ስናደርግ እዚህ ያለው ስፔስ ላይ የፈለጋችሁትን ነገር ማስገባትም ትችላላችሁ ኦር ደግሞ እንደዚሁም መተው ትችላላችሁ ለዛሬ የነበረን ይሄን ይመስላል ሰብስክራይብ ማድረግ እንዳትረሱ ሌሎችንም የምንሰራቸውን ቪዲዮዎች እንድታገኙ ኦል ሚሊዮን በመንካት ኖቲፋይድ መሆን ይችላሉ ስለዚህ ለዛሬ የነበረን ፕሮግራም ይሄን ይመስላል እናመሰግናለን